ሰላም ሰላም፣ ወደ ቻናል ተከታታዮች እንዴት ናችሁ? ሊፋፕሮሌ ዛሬ የምንማማረው አንድ ላይ የምናየው ሞደርን ስኩል ኦፍ ሳይኮሎጂ ወይም ደግሞ ሞደርን ስኩል ኦፍ ቶት የሚለውን ርዕስ ይሆናል። በዚህ በሞደርን ስኩል ኦፍ ቶት ውስጥ ዛሬ ሁለት ብቻ ነው የምናየው፣ ሳይኮ ዳይናሚክ ፐርስፔክቲቭ እና ብሄራል ፐርስፔክቲቭ። አጠቃላይ አክቹዋሊ ሞደርን ስኩል ኦፍ ሳይኮሎጂ ላይ ብዙም አንገኝ፣ ምክንያቱም ተመሳሳይ ሀሳብ ነው ከዛኛው ጋር ምንም ያን ያህል ሚዲያ ነገር ስለሌሉ ማለት ነው። ራፍሊ ከላይ ከላይ እያየን የሚሄደው ማለት ነው። እና እንድትረዱ የምፈልገው ነገር ጀስት ኮንሰፕት ብቻ ቲሹ ነው እንጂ ያንን ዲቴይል እያንዳንዱ ነገር ከገለጽ ጊዜ ስለማይኖራ ጀስት ኮንሰፕት ብቻ ቲሹ ነው። ኮንሰፕቱን ቲሹ እና ከዛ በኋላ የራሳችሁ ላይ ስታነ ለንባቡን ትፈጥናላችሁ፣ በዛው በጣም ትረዱታላችሁ ብዬ ስለማስብ ጀምረው ወደ ፖይንታችን ስንገባ ዛሬ ሳይኮዳይናሚክ ፐርስፔክቲቭ ስንል ኢዝ ዋን ኦፍ ዘ ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ። ሞደርን ፐርስፔክቲቭ ሆነች ሳቢያ ከሳይኮአናሊሲስ ጋር ኦልሞስት ዘ ሴም 90% ይመሳሰላሉ። ሳይኮዳይናሚክስ እንድንወስ ሶስት ነገሮች ላይ ነው ሜይንሊ ዲፔንድ የሚሆነው። ምድራቸው እነዚህ ነገሮች ስንል እነዚህ ሶስቱ ነገሮች የመጀመሪያው ኢንፍሉንስ አንኮንሽስ ሜንታል ቢሄቪየር ኤቭሪዴይ ላይፍ unconscious part of mindaችን ውስጥ ያሉት እሳቤዎች በየቀኑ በምናደርጋቸው ነገሮች ላይ ኢንፍሉዌንስ አላቸው። እነዚህ ኢንፍሉዌንሶች ምንድን ናቸው የሚለው ሁለተኛው ደግሞ the role of childhood experience in shaping adult personality ነው። አንድ ሰው adult personality shaped ሊሆን የሚችለው adult at age of adult ወይም adult ያለ personality shaped ሊሆን የሚችለው ከልጅነቱ ጋር ተያይዞ ስም ብሎ የሚመጣ ነገር የለም። አሁን እኔ ሀያ ምናምን ዓመት ብሎ ከአስራ አምስት እስከ ሀያ ያለው አይደለም ማንነቴ፣ ወይ ከአስራ ስምንት እስከ ሀያ ወይም አሁን ያለው ቦታ ሲትዌሽን አለ ማንነቴ ዲፋይን የሚያደርገው ሰሜሽኑ ዋን አፕ ቱ ትዌኒ ነው ማለት ነው። እያንዳንዱ ነገር ለምሳሌ እኔ ልጅ እያለሁ ሸረሪት እንፈራ ሆነ፣ አሁን ስቲል አሁን ድረስ ሸረሪት እንፈራ ችላለ። ስለዚህ ልጅ እያለሁ ሸረሪት ከፈራሁ አሁን ሸረሪት እፈራለሁ ማለት ነው። ምክንያቱም ያ በልጅነት ላይ ያጋጠመ እኔ በልጅነት ያሳለፍኩት እያንዳንዱ ነገሮች፣ የሚያስፈሩ ነገሮች፣ የሚያስጨንቁ ነገሮች፣ የሚያጨናንቁ ነገሮች፣ እኚህ ሁሉ አሁን ላይ ያለውን ፋክተር አፌክት ያደርጉታል፣ ይቀርጹታል ማንነቱ ማለት ነው። ስለዚህ እኔ ዛሬ ላይ ሳይኮሎጂን ተምሬ ይሄን ከተረዳሁ የዛሬ አምስት ዓመት ማንነቴን ማወቅ ከፈለግኩኝ ኮንሽስሊ ዛሬ የማስበው ነገር፣ ዛሬ የምናገር ነገር፣ ዛሬ የማነበው ነገር የዛሬ አምስት ዓመት ማንነቴ ነው ማለት ነው። ይሄ ሲክሬት ኦፍ ዩኒቨርስ ነገር በዛሬ ውስጥ የምንሰራው ነገር በዛሬ ውስጥ ስንሰራው ግን ሀሳባቸው ውስጥ እያንዳንዱ ነገር ፕሮሰስ የሚኖረው ማለት ነው። ስለዚህ ኮንሽስሊ የምናስበው ሀሳብ ወደ አንኮንሽስ ፓርት ስለሚያል ኮንሽስሊ መልካም መልካም ነገሮችን በማሰብ ማንኛውንም ነገር ማድረግ እችላለሁ፣ ማንኛውንም ዲፊካልቲ መወጣት እችላለሁ። እኔ የሚያቆመኝ አላማዬ የሚያቋርጠኝ ምንም አይነት ሰው የለም፣ ምንም አይነት ድራይቪንግ ፎርስ፣ ምንም አይነት ነገር በዩኒቨርስ ውስጥ ማንነቴ ሊያቆመው ማድረግ የምፈልገውን ነገር ሊገድበው አይችልም ብዬ ዛሬ ላይ ካመኑ የዛሬ አምስት ዓመት ተመሳሳይ ፐርሰናሊቲ ይኖረኛል ማለት ነው። የማይበገር አይነት ፐርሰናሊቲ ማለት ነው። ይህን ሁሉ አንኮንሽስ ወይ ደግሞ ሳይኮዳይናሚክስ ፐርስፔክቲቭን ከተረዳ ልንሰራበት እንችላለን። ሰዎች ፐርሶናሊቲን እንዴት አድርጌ ሼፕ ማድረግ እችላለሁ፣ እንዴት አድርጌ ነው ቤር ፐርሶናሊቲ ሊኖረኝ የሚችል፣ እንዴት ነው ከዩኒታር ወጣ የሚችለው፣ እንዴት ነው ሰዎች ምን ይሉኛል የሚለው ምሳሌ ወጥቼ የራሱ የሆነ ፐርሶናሊቲ፣ የራሱ የሆነ እሳቤ፣ የራሱ የሆነ አቋም ኖሮ በአቋሚ መኖር የምችለው እንዴት ነው ብሎ ያስባል። ኮንሽስ አንድ ያስብና ይረፍዳል፣ ጭንቀት ብቻ ይገላቸዋል ማለት ነው። ነገር ግን ሳይኮሎጂ የመማራችን ዋና ጎሉ ምንድነሱ እኚህን ነገሮች እንዴት ነው እሱ መሬት ላይ ማውረድ የምንችለው የሚለውን ነገር ይነገራል ማለት ነው። ስለዚህ ኮንሽስሊ ፖዚቲቭ የሆኑ ነገሮችን በማሰብ ፖዚቲቭ ኢነርጂ ሙሉ ሰውነቴ ውስጥ አሰራጫለሁ ማለት ነው። ልብ በሉ፣ ሀሳቦች በሁለት ይከፋሉ፣ ፖዚቲቭ ሀሳቦችና ኔጌቲቭ ሀሳቦች። ኔጌቲቭ ሀሳቦችን በምናበዛበት ጊዜ ሰውነታችን ኔጌቲቭ ኢነርጂ ያመጣል። ያ ኔጌቲቭ ኢነርጂ አካባቢያችን ያሉትን ሰዎች ይበክላል፣ ቤተሰቦቻችን ይበክላል፣ እያንዳንዱ ሰው ይበክላል፣ እኛንም ይበክላል።
ነገር ግን እስራኤላችን ፖዚቲቭ ከሆነ መልካም መልካም ነገር ከሆነ አይ ካንት ሚለውን ትተን አይ ካን ዱ ሚለውን ከያዘን ሰውነታችን ፖዚቲቭ ያመጣ ያ ፖዚቲቭ ደግሞ ወደ ሚዛችን ያመጣ ማህበረሰቡን ያመጣ በጨለማ ውስጥ እንዳለ ብርሃን ነው ማለት ነው ፖዚቲቭ። ስለዚህ እነዚህ ሁሉ ለመረዳት ሳይኮሎጂካል ፋክቶችን ማወቅና መረዳት ይጠበቅብናል። ለትምህርት ብቻ ሳይሆን ሪል ላይፋችን ላይ እንትን መጠቀም መቻል አለብን። ሶስተኛው the role of interpersonal conflict in determining human behavior. ሁለት አይነት conflicts አሉ። intrapersonal conflict እና interpersonal conflict. interpersonal conflicts የምንለው በእኛና በሰዎች መካከል ያለ conflict ነው። አንዳንዴ ከሰዎች ጋር በሐሳብ ላንስማማ እንችላለን። በway of life ላንስማማ እንችላለን። እነዚህ conflicts interpersonal conflict ይባላሉ። በጣም ኢዚ conflicts ናቸው። እኛ ከሰዎች ጋር ያለን ግራኔ ከሰዎች ጋር ያለን ጸብ ማንነታችን ያን አፍሬት ያደረገው the biggest problem the conflict we have is in our own when we look እኛ ከራሳችን ጋር ያለን conflict resolve ካለ ያ በጣም dangerous የሆነ situation ውስጥ ሊከተን ይችላል። ምክንያቱም ምንድነው ሲባል ይሄን ይባላል አይደል ሰው ራሱ ካልጎዳ የውጭ ሰው ሊጎዳው አይችልም። መጀመሪያ ራሳችንን ስንጎዳ ከራሳችን ጋር ስንጣላ ከሰዎች ጋር እንጣላለን። ከራሱ ጋር ያልታረቀ ሰው ከሰዎች ጋር እንጣላቀጭ። እነዚህ ሁሉ ለመረዳት ሳይኮዳይናሚክስ ፐርስፔክቲቭን መረዳት መቻል አለብን ማለት ነው። ስለዚህ ሳይኮዳይናሚክስ ፐርስፔክቲቭ ወይም ሰፖርተር ኦፍ ሳይኮዳይናሚክ ፐርስፔክቲቭ ቲንክ ኦፍ ዴምሰልፍ አዝ ኤ አርኪኦሎጂስት ኦፍ ማይንድ። ለምንድን ነው አርኪኦሎጂስት ኦፍ ማይንድ ነን ብለው የሚያስቡ? አርኪኦሎጂስት ማለት ፊልድ ኦፍ ሳይንስ ወይም ደግሞ ምን አይነት ሳይንስ ነው? ጀስት ሰርፈስ ኦፍ አርዝን ዲግ አውት አድርጎ የሆነ የቆየ ነገር ኢንቨስቲጌት ለማድረግ ወይም ለመመርመር ወይም ኢቪደንስ ለማድረግ አርኪኦሎጂስቶች ዲግ ያደርጋሉ አርዝን ማለት ነው። ልክ እንደዛ ሁሉ አርኪኦሎጂስት ኦፍ ማይንድ ሲባል በኮንሽስነስ በታች ያለው አንኮንሽስ ማይንድ ማለት ፈልገው በርብሮ ያገኛሉ። እንዴት ሲባል ሶ ክሊኒካል ኬስ ድሪም አናላይሲስ ይደረጋል። ድሪም አናላይሲስ ይደረጋል። ሂፕኖሲስ አለ። ሂፕኖሲስ ነገሮች ጀስት እንዲህ የምትደረገው ፊልም ላይ አይተናት ነው። ጀስት ፔንዱለሙ ከግራና ከቀኝ ጀስት ይሄዳል። ያ ፔንዱለሙ ሲሄድ አመንም አላመንም ኮንሽስ ፓርት ኦፍ አወር ማይንድ ሙሉ በሙሉ ስዊች ኦፍ ይደረግና አንኮንሽስ ውስጥ ይገባል። ስለዚህ ኮንሽስ የማናውቀው ነገር ግን አንኮንሽስ የምናውቀው ነገር ስትሬንጅ የሆነ ነገር ነው በነገራችን ላይ። እና ያም ፓርት ሳይኮሎጂስቶች ማወቅ ይጀምራሉ። አት ኤጅ ኦፍ 5 ምን ይሰማል ነበር፣ እንደዚያ ነገር ሲያጋጥም ምንድን ነው የወሰድከው ሪያክሽን፣ እንደዚህ አይነት ሳቢ ላይ ያለ አስተሳሰብ ምንድን ነው፣ ስለ ጥላቻ ምን ታስባለህ፣ ስለ ፖለቲክስ ምን ታስባለህ፣ ስለ ፍቅር ምን ታስባለህ? ምክንያቱም ስለ እያንዳንዱ ምሳሌ ዛሬ አሰብ ትሳቢ ያለ አሁን ላይ ያለው ሀሳቤ ዛሬ ሰደኒ ድንገት የመጣገራ ጀስት ፕሮሰስ ነው። ከልጅነት ጀምሮ የሰማሁት እነዚህ ነገሮች ናቸው። አሁን ማስቶ ሳቢ ሊሰጡ የሚችሉት ማለት ነው። ስለዚህ እነዚህ ነገሮች ለመረዳት ሳይኮዳይናሚክ ፐርስፔክቲቭ ማለት ያስፈልጋል። ሁለተኛው ቢሄቨራል ፐርስፔክቲቭ